ሰላም እንዴት ናችሁ? ይህ የ12ኛ ክፍል ኬሚስትሪ ዩኒት 1 አሲድ ቤዝ ኢኩሊብሪያ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 5ኛ ክፍል እናያለን። ቶፒካችንም ሃይድሮላይሲስ ኦፍ ሳልት የሚል ይሆናል ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። ሶ ፈርስት ሃይድሮላይሲስ ማለት ምን ማለት ነው? the word hydrolysis. Okay. Hydrolysis is a form of or a common form of chemical reaction where water is mostly used to break down the chemical bond that exists between a particular substance. ምንድነው አለ hydrolysis ማለት? It's a common form of chemical reaction ነው። ግን በዚህ chemical reaction ጊዜ ውሃን ይጠቀማል። ለምን? የሆነን ፓርቲኩላር ሰብስታንስ ብሬክ ዳውን ለማድረግ ቦንዱን ለመስበር ማለት ነው። እንበልና አንድ ኬሚካል እንውሰድ፣ ሃይድሮክሎሪክ አሲድ ወይም HCl ወይም ሶዲየም ሃይድሮክሳይድን እንውሰድ። ስለዚህ HCl ከውሃ ጋር ሪያክት በማድረግ ሃይድሮጅኑና ክሎሪኑን ለሁለት መገነጣጠል ወይም በሃይድሮጅንና በክሎሪን መካከል ያለውን ቦንድ መስበር መቻል that is hydrolysis። ምክንያቱም ይህን ቦንድ የሃይድሮጅንና የክሎሪን ቦንድ ለመስበር የተጠቀምነው ሰብስታንስ ምንድነው? ውሃ ነው። ስለዚህ ውሃን በመጠቀም የሌሎች ፓርቲኩላር ሰብስታንስ ቦንድን ብሬክ ዳውን ማድረግ that is hydrolysis reaction ይባላል። Hydrolysis is derived from a Greek word hydro which means water and lysis which means breaking or unbind። ከሁለት የግሪክ ቃል ነው የተፈጠረው የሃይድሮላይሲስ የሚባለው ሃይድሮ እና ላይሲስ። ሃይድሮ ማለት ሲምፕሊ ውሃ ነው and ላይሲስ ማለት ብሬክ ዳውን ማድረግ ነው። ብሬክ ዳውን የምናደርገው ምኑን ነው? በፓርቲኩላር ሰብስታንስ መካከል ያለውን ቦንድ እንደነገርኳችሁ ለምሳሌ HCl ቢኖር በሃይድሮጅን እና በክሎሪን መካከል ያለውን ቦንድ ብሬክ ማድረግ ወይም መስበር that is lysis ይባላል። lysis. Usually in hydrolysis the water molecule get attached to two parts of the molecule. እንግዲህ በሃይድሮላይሲስ ሪአክሽን ጊዜ የዋተር ሞለኪውሉ ከሁለት ፓርቶች ወይም ከሁለት ሞለኪውሎች ጋር አታች ያደርጋል ወይም አታችመንት ይፈጥራል። የመጀመሪያው one molecule of the substance will get hydrogen ion and the other molecule receive hydroxide group። ስለዚህ ከሁለት parts of a molecule ያላቸው ከሃይድሮጅን አዮን እና ከሃይድሮክሳይድ አዮን ነው ለማለት ነው። The term salt hydrolysis describe the interaction of an ion and cation of salt or both with water። ተመልከቱ አሁን ሃይድሮላይሲስን ዲፋይን አድርገናል። ሃይድሮላይሲስ ኦፍ ሳልት ማለት ደግሞ it describes the interaction of an ion and cation of salt። ሳልት እንግዲህ ከአናዮን እና ከካታዮን ያ ማለት ከኔጌቲቭ ቻርጅ ካለው ሰብስታንስ እና ፖዚቲቭ ቻርጅ ካለው ሰብስታንስ ነው የሚፈጠረው። ኦኬ ወይ ሳልቱ ብቻውን ሊሆን ይችላል ወይም ከውሃ ጋርም ሊሆን ይችላል። Depending on the strength of the parent acid and bases, the cation of the salt can serve as an acid, base or neutral. It depends on the strength of the parent acid and base. በዋናው በአሲድ እና ቤዙ መሰረት አድርጎ ወይም ፓረንት አሲድ ኤንድ ቤዝ ምንለው በሌፍት በኩል ያለው ሪአክታንቱ ፓርቱ ማለት ነው። እሱን ዲፔንድ ሆኖ ወይም እሱን መሰረት አድርጎ the cation of the salt can serve as what? an acid, base or neutral ሊሆን ይችላል ማለት ነው። ሶ እንግዲህ የተለያዩ ሃይድሮላይሲሶች አሉ ወይም የተለያዩ የሳልት ሃይድሮላይሲሶች አሉ። የመጀመሪያው ሃይድሮላይሲስ ኦፍ ሳልት ኦፍ ስትሮንግ አሲድ ኤንድ ስትሮንግ ቤዝ። ሁለቱም ስትሮንግ ሲሆኑ ስትሮንግ አሲድ እና ስትሮንግ ቤዞችን ሃይድሮላይሲስ ስናደርግ ምን ሊፈጠር ይችላል? The reaction between the strong acid, let's say hydrochloric acid, and strong base, let's say sodium hydroxide, can be represented by sodium hydroxide plus hydrochloric acid, which give us sodium chloride plus water. Or in terms of the net ionic equation, that is hydrogen ion plus hydroxide ion, which produce water. ይህ ኔት ሪአክሽኑ ነው። እዚህ ጋር እንግዲህ እንደምታዩት ሶዲየም ሃይድሮክሳይድ ምንድነው? ቤዝ ነው ኤንድ ሃይድሮክሎሪክ አሲድ ደግሞ አሲድ ነው ሲምፕሊ። ኦኬ
እዚህ ጋር የሚፈጠረውስ ሶዲየም ክሎራይድ እና ሃይድሮክሎሪክ አሲድ ማን ነው? ዋተር ምንድነው? ዋተር ኮንጁጌት አሲድ ነው። ይሄኛው ደግሞ ኮንጁጌት ቤዝ ነው። ኦኬ ኮንጁጌት ቤዝ ኮንጁጌት አሲድ። ከዛ the anions derived from the strong acid are a weak conjugate base and do not go or undergo hydrolysis. አናዮን ማለት ኔጌቲቭ ቻርጅ ያለው ማለት ነው። ከየት ነው ድራይቭ የሆነው? ከስትሮንግ አሲዱ ድራይቭ የሆነው ምን ይባላል? ዊክ ኮንጁጌት ቤዝ ይባላል። ይህ ዊክ ኮንጁጌት ቤዝ ሃይድሮላይሲስ አያካሂድም። ለምሳሌ እዚህ ጋር ላሳያችሁ። አናዮን ማለት ከአሲዱን ያገኘ ነው። አሲዱ ማለት ይሄ ነው። አናዮን ደግሞ ክሎሪን ነው። አሁን ይበታተናል ወደ ሃይድሮጅን እና ወደ ክሎሪን። ስለዚህ ክሎሪን ማይነስ ማለት አናዮን ነው እና ዊክ ኮንጁጌት ቤዝ ነው። ስለዚህ ይሄ ምን አያካሂድም? ሃይድሮላይሲስ ሪአክሽን አያካሂድም ነው የሚለው። the cation on the other hand derived from the strong base are a weak conjugate acid and also do not hydrolysis like that of what the conjugate base. ልክ እንደ conjugate ቤዙ conjugate አሲዱም ምን አያካሂድም? ሃይድሮላይሲስ ሪአክሽን አያካሂድም ማለት ነው። አሁን ካታዮን ስንል እዚህ ላይ ሶዲየም ማለት ነው። ከየት ነው ያገኘነው? ከቤዙ ከሶዲየም ሃይድሮክሳይድ። ሶዲየም Na+ አለው። Na+ እንግዲህ ምንድነው የሚባለው? ዊክ ኮንጁጌት አሲድ ነው። ሃይድሮላይሲስ አያካሂድም ይለናል። the strong bases are ionic hydroxides of group 1A and group 2 elements ወይም እነዚህ አልካሊ ሜታል እና አልካሊ እርዝ ሜታል የምንላቸው ከነሱ የሚገኙ አዮኒክ ሃይድሮክሳይዶች ምንድን ይባላሉ? ስትሮንግ ቤዝ እንላቸዋለን ማለት ነው። ኦኬ the cation of this metals also do not hydrolysis. ያ ማለት ከግሩፕ 1A እና ከግሩፕ 2A ሜታሎች ላይ የሚገኘው አዮኒክ ሃይድሮክሳይድ ወይም ባጭሩ ስትሮንግ ቤዙ ምን አያካሂድም? ሃይድሮላይሲስ ሪአክሽን አያካሂድም ነው የሚለው። For the above reaction, the chlorine ion and the sodium ion do not hydrolyze. The solution of the salt will be neutral, that is pH is equal to 7. So ቅድም ያልኳችሁ ነው። የክሎሪኑ እንግዲህ ምንድነው ብለናል? ዊክ ኮንጁጌት ቤዝ ነው። ይሄ ደግሞ ዊክ ኮንጁጌት አሲድ ነው። ሁለቱም ሃይድሮላይዝድ አይሆኑም ወይም ሃይድሮላይሲስ ሪአክሽን አያካሂዱም። ዜኔ ሁለቶች ቅልቅል ደግሞ ወይም ውህደት ሶዲየም ክሎራይድ ይፈጥራል። ኒውትራል ነው። pH ቫልዩ 7 ነው እያለ። ኦኬ ሁለተኛ ደግሞ ሃይድሮላይሲስ የምናደርገው ሃይድሮላይሲስ ኦፍ ዊክ አሲድ ኤንድ ስትሮንግ ቤዝ። ቅድም ሁለቱም ስትሮንግ ነበር። አሁን ደግሞ አሲዱን ዊክ ብናደርገውስ? Consider the neutralization reaction between the acetic acid, that is weak acid, and the sodium hydroxide, which is strong base. Acetic acid plus sodium hydroxide which give us sodium acetate plus water. እንደምታዩት ይሄኛው ዊክ አሲድ ነው፣ ይሄኛው ስትሮንግ ቤዝ ነው። ዜን ሪዛልቱ ይሄን ሳልት ይሰጠናል፣ ሶዲየም አሴቴት እና ዋተርን ሰጠን። This equation can be simplified as so acetic acid plus OH ion which give us acetate ion plus water. ሲምፕሊፋይ ሲሆን ማለት ነው። OH ion ከእኛ ያገኘነው ከዚህ ከሶዲየም ሃይድሮክሳይዱ። The acetate ion undergoes hydrolysis as follow. acetate ion እንግዲህ ይህ አዮን ማለት ነው። ሃይድሮላይሲስ እንዴት ነው የሚያካሂድ ካል acetate ion plus water። እንግዲህ ሃይድሮላይሲስ ማለት ከውሃ ጋር ሪአክት አድርጎ ምን ማድረግ ነው? ቦንድ መስበር ነው። ስለዚህ እንደምታዩት እዚህ ጋር አሴቴት አዮን አለ፣ ከዛ ዋተር አለ፣ ወይም ባጭሩ እዚህ ላይ የነበረውን ሪአክሽን ወደዚህ እንደመመለስ ማለት ነው። ስለዚህ አሴቲክ አሲድ ፕላስ OH አዮን እናገኛለን ማለት ነው። Therefore, at equivalence point, when we only have a sodium acetate present, the pH will be greater than 7 as a result of the excess OH ion formed. አሁን ኢኩቫለንስ ፖይንት የምትባላለች። ኢኩቫለንት ፖይንቷ ላይ
we only have sodium acetate ነው የሚኖረን sodium acetate ስለዚህ sodium acetate ካለን the pH will be greater than 7 as a result of excess OH ion is formed ወይም ባጭሩ ቀለል ስናደርገው እዚህ ጋር strong base ስለሆነ pH value ወደ ማን ያደላል ወደ ቤዙ ያደላል ማለት ነው ወደ weak acid ከመሄድ ይልቅ ወደ strong base ያደላና pH value ከ7 እንዲበልጥ ይሆናል ያው ቤዝ ይታወቃል pH value ከ7 በላይ ነው የሆነበት ደግሞ excess የሆነ OH ion ስለሚፈጠር ነው የሚለው note that this situation is analogous to the hydrolysis of sodium acetate therefore the solution of the salts are basic because the anion of weak acid is moderately strong base and can be hydrolyzed እንግዲህ sodium acetate ዩት እዚህ ጋር note that this situation is analogous to the hydrolysis of sodium acetate ይህ እንግዲህ ምንድነው የምንለው የሶዲየም አሴቴት ሃይድሮላይሲስ ነው የምንለው so the solution of the salts ምን ይባላል ወደ ቤዚክነት ያደላል ወደ ቤዚክነት ለምንድነው አለ ሪዝኑ because anion of weak acid is moderately a strong base and can be hydrolyzed ያ ማለት ምን ማለት መሰላችሁ እዚህ ጋር CH3COO ማለት ቤዝ ነው ምን አይነት ቤዝ ኮንጁጌት ቤዝ የኮንጁጌት ቤዝ ደግሞ እዚህ ጋር weak acid ስለሆነ የሚፈጠረው strong የሆነ ኮንጁጌት ቤዝ ነው ሶ የኮንጁጌት ቤዝ ደግሞ ምን ማድረግ ይችላል ሃይድሮላይዝ ማድረግ ይችላል እንደምታዩት ኮንጁጌት ቤዙ ወይም አሴቴት አይሆኑ ከዋተር ጋራ ሪአክት አደረገና ምን ፈጠረልን ይሄን አሲድ ፈጠረልን ማለት ነው ስለዚህ ምን መሆን ይችላል ሃይድሮላይዝድ መሆን ይችላል ኦኬ ስለዚህ በዚህ መንገድ ትረዳላችሁ ሌላው ደግሞ ስትሮንግ አሲድ ዊክ ቤዝ ቢቀያየርስ አሁን ላይ ዊክ ቤዝ እና ማነው ዊክ አሲድ እና ስትሮንግ ቤዝ ነበር ያል አሁን ደግሞ አሲዱን ስትሮንግ አድርገን ቤዙን ዊክ ብናረገው እንዴት ነው ሃይድሮላይዝ የሚደረገው የአይነት ሳልት okay well when we neutralize a weak base with a strong acid the product is salt containing the conjugate acid of weak base ይህ ማለት ላይ ያየነው ማለት ነው when we neutralize weak no እዚህ ጋር ያያየን ያለነው ነው weak base ስለሚል weak base with a strong acid ያ ማለት እዚህ ጋር strong acid አለን ከዛ እዚህ ጋር weak base አለን ሁለቱን ኒውትራላይዝ ብናደርግ ኒውትራላይዜሽን ሪአክሽን ማለት የአሲድ እና የቤዝ ሪአክሽን ማለት ነው ወይም አግሉታዊ አጸግብሮት ማለት ነው the product is a salt containing the conjugate acid of weak base የዊክ ቤዙ የሚፈጥረው ኮንጁጌት አሲድ ስትሮንግ ነው ስትሮንግ አሲዱ የሚፈጥረው ኮንጁጌት ቤዝ ደግሞ ዊክ ነው እንደምታዩት ዲስ ኮንጁጌት አሲድ is strong acid ከማን የሚፈጠረው ከዊክ ቤዙ የሚፈጠረው for example ammonium chloride NH4Cl ማለት ነው is a salt formed by the reaction of the weak base ammonia with the strong acid hydrochloric acid that means look ammonia plus hydrochloric acid which produce ammonium chloride የአሞኒየም ክሎራይድ ሳልት እንግዲህ የተፈጠረው በዚህ weak base እና በዚህኛው strong acid ነው then a solution of this salt contain ammonium ion and chlorine ion or chloride ion ይህ ሶሉሽን ይሄ ማለት ነው እዚህ ጋር እንግዲህ NH4 plus እና Cl minus አለው ኦኬ NH4 ምንድነው ቤዝ ነው ማለት አሲድ ማለት ነው ምን አይነት አሲድ ኮንጁጌት አሲድ Cl minus ደግሞ ወይም ክሎራይድ አዮን ደግሞ አሲድ ነው ይቅርታ እዚህ ጋር እንደተወዛገቡ NH4 ምንድነው አልኳችሁ NH4 that is the acid and Cl minus ደግሞ ቤዝ ነው ሁለቶችም ግን ምንድናቸው ኮንጁጌት
የኛው ኮንጁጌት ቤዝ የኛው ደግሞ ኮንጁጌት አሲድ ኦኬ ይሄኛው እንግዲህ ስትሮንግ አሲድ ስለሆነ እዚህ የሚፈጠረው አሲድ ደግሞ ዊክ ነው ይሄኛው ዊክ ቤዝ ስለሆነ እዚህ ጋር የሚፈጠረው ኮንጁጌት ቤዝ ደግሞ ስትሮንግ ነው So chloride is a very weak base and will not accept a proton to the measurable extent. However, the ammonium ion, the conjugate acid of ammonia, react with water and increase the hydronium ion concentration. That means እዚህ ጋር የሚፈጠረው NH4 ion ከዋተር ጋር react ማድረግ ይችላል። ስለዚህ hydrolysis ማድረግ ይችላል። Then much amount of hydronium ion produce ማድረግ ይችላል። Plus what? Ammonia መስጠት ይችላል ማለት ነው። ኦኬ ስለዚህ የስትሮንግ አሲድ እና የዊክ ቤዝ ሳልት እንዴት ሃይድሮላይዝ እንደሚሆን በዚህ ወይ ነው የምናየው ኔክስት ላይ የምናየው ሃይድሮላይዝ ኦፍ ሳልት ኦፍ ዊክ አሲድ ኤንድ ዊክ ቤዝ ሁለቱም ዊክ አሲድ እና ዊክ ቤዝ አሁን ዊክ አሲድ ስትሮንግ ኮንጁጌት ቤዝን ፎርም ያደርጋል ዊክ ቤዝም ስትሮንግ ኮንጁጌት አሲድን ፕሮዲዩስ ያደርጋል ሶሉሽን ኦፍ ሳልት ፎርምድ ባይ The reaction of weak acid and weak base involve both cationic and anionic hydrolysis. Weak acid and weak base ከሆነ ምንን ይይዛል? አናዮኒክም ካታዮኒክም ሃይድሮላይስ ይይዛል በሁለቱም ማለት ነው። ኦኬ To predict whether the solution is acidic or basic you need to compare the K of the weak acid and the Kb of the weak base. ስለዚህ ሶሉሽኑ አሲዲክ ነው ቤዚክ ነው የሚለውን ነገር ለማወቅ የKa ቫልዩ እና Kb ቫልዩን ማወዳደር ነው። ኦኬ Ka እና Kb ያው አሲድ ዲሶሲዬሽን ኮንስታንት ማለት ነው ይሄኛው ደግሞ ቤዝ ዲሶሲዬሽን ኮንስታንት ማለት ነው። If Ka is larger than Kb the solution is acidic and if Ka is less than Kb the solution is basic. Okay ስለዚህ Kb የሚበልጥ ከሆነ ቤዚክ ነው Ka የሚበልጥ ከሆነ ደግሞ አሲድ ነው ማለት ነው። If they are equal the solution is neutral. Kb እና Ka ሁለቱ እኩል ከሆኑ ምን እንላለን ሶሉሽኑ ኒውትራል ነው ማለት ነው ወይም ግሉል ነው። Consider the solution of ammonium formate NH4CH2. Thus solution is slightly acidic because the Kb for NH4 is 5.6 times 10⁻⁻10 is somewhat larger than the Kb for formate NCHO2 that is 5.9 times 10⁻11. Okay, እዚህ ጋር ማስተካከያ እንስጥ NH4 ምንድን ነው አሲዱ ነው Ka ነው መሆን ያለበት ለKb ሳይሆን K ምክንያቱም እዚህም Kb ካል እዚህ ጋርም Kb ካል Kb ከKb ሳይሆን የምናወዳደረው Kn ከKb ጋር አወዳድሩ ነው የተባለው ስለዚህ አሲዲክ ለመባል Ka ከKb መብለጥ አለበት ስለዚህ እዚህ ጋር 5.6 times 10⁻10 ነው -10 እዚህ ጋር ደግሞ -11 ነው ስለዚህ ይሄኛው ትንሽ ነው ይሄኛው ደግሞ ላርጀር ነው ስለዚህ የሶሉሽን ሞር አሲዲክ ነው ማለት ነው ሞር አሲዲክ ነው ወይም የሳልት አሲዲክ ሳልት ነው ማለት ነው ኦኬ ስለዚህ ወደዚህኛው ቶፒክ ከመሄዳችን በፊት ጠቅለል ላድርግላችሁ ልመለስና ሃይድሮላይሲስ ማለት መጀመሪያ ዋተርን በመጠቀም የሆነን ሰብስታንስ ቦንድ ብሬክ ማድረግ መቻል ነው ሃይድሮላይሲስ ኦፍ ሳልት ማለት ደግሞ ምን ማድረግ መሰላችሁ የአሲድ እና የቤዝ ሪአክሽን የሚፈጥረው ሳልት አለ ስለዚህ ያ ሳልት አሲዲክ ሳልት ነው ኒውትራል ሳልት ነው ወይስ ቤዚክ ሳልት ነው የመጀመሪያው ስትሮንግ አሲድ እና ስትሮንግ ቤዝ ሪአክት ሲያደርግ ሃይድሮላይሲስ የሚባል ነገር አይካሄድም ዜን የሚመጣው ውጤት ወይም ሳልቱ ኒውትራል ነው ናይዘር አሲዲክ ኖር ቤዚክ ሳልት ፕሮዲዩስ ይደረጋል ማለት ነው ከዛ ቀጥሎ ዊክ አሲድ እና ስትሮንግ ቤዝ ደግሞ ሪአክት ቢያደርጉ ወደ ቤዙ ያደላና የሚፈጠረው ሳልት ቤዚክ ሳልት ይሆናል ማለት ነው pH ከ7 የበለጠ ይሆናል ማለት ነው እንደምታዩት እዚህ ጋር አንድ ምሳሌ ወስደናል ሶዲየም አሴቴት ምን አይነት ባህሪ ያለው ቤዚክ ባህሪ ያለው ወይም ቤዛማ ጨው ነው ማለት ነው ከዛ ቀጥሎ ደግሞ
ስትሮንግ አሲድ ከዊክ ቤዝ ጋራ ሪያክት ቢያደርግ ኦኬ ስትሮንግ አሲድ ከዊክ ቤዝ ጋር ሪያክት ቢያደርግ ሳልቱ አሲዲክ ሳልት ይሆናል ማለት ነው። አሲዲክ ሳልት ይሆናል። ለምሳሌ እዚህ ጋር አሞኒየም ክሎራይድን ብትወስዱ ኦኬ አሞኒየም ክሎራይድን ብትወስዱ ምን አይነት ሳልት ነው የሚሆነው? ቤዚ ማን ነው ስትሮንግ አሲድ ነው ያለን አሲዲክ ሳልት ይፈጠራል ማለት ነው። አሲዲክ ሳልት ዜን መጨረሻ ላይ ደግሞ ዊክ አሲድ እና ዊክ ቤዝ ሪያክት ቢያደርጉ አይዘር አሲዲክ ሳልት ኦር ቤዚክ ሳልት ወይም ኒውትራል ሊፈጠር ይችላል። ይህን የምናውቀው እንግዲህ ሶሉሽኑን ሜዠር በማድረግ ነው። ኦኬ በፒኤች ቫልዩ ወይም ኬኤውን በማወዳደር ይሆናል ማለት ነው። ኬኤው የሚበልጥ ከሆነ አሲዲክ ነው። ኬቢ የሚበልጥ ከሆነ ደግሞ ቤዚክ ነው። ሁለቱ እኩል ከሆኑ ግን ኒውትራል ነው ማለት ነው። ስለዚህ በዚህ መንገድ ሃይድሮላይሲስ ኦፍ ሳልት የሚለውን መረዳት ያስፈልጋል ማለት ነው ጋይስ። ኦኬ ዴን በሚቀጥለው ደግሞ ፓርት 6 ላይ አሲድ ቤዝ ኢንዲኬተር ኤንድ ታይትሬሽን የሚል ቶፒክ አለን። በዛ ቶፒክ የምንገናኝ ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ባይ ባይ።